ደግመ አትቀስቀሰኝ ደግመ አትቀስቀሰኝ አታንቀኝ ለተኛ ወሬህም ይቅርብኝ አርፌ እንደተኛ ትላንት ስለዛሬ ባታውቅም ጠንቅቃ የወደፊቷንም ባታስባርቃ ሁሌ ተማራለች ካለፈው ህይወቷ እና አለሃለው አብረን ሳለን ያኔ በጣፋጭ ቃላት በማስመሰል ዘዴ ተክነ በፍቅር ስትመጣ ወደኔ በማሬ በውዴ በውሸት መውደድ በማያልቀው ወሬ ስትማርክ መኖር በውሸት ፈገግታ ልቤን ያንታርጋት ያላንቺ ጎጆዬ ፍጹም አይሞቃትም የመኖሬ ምስጢር ግራ ጎኔ ነሽ እያልክ እንዳልነበር አብርክ ሞትኩልሽ እያልክ እንዳልነበር ታዲያ ይሄ ፍቅር ወዴት ገባ ዛሬ ከሰው ወዳውሬነት እንዲህ የለወጠ ሁሌ ከኔ ጋነ ብዬ ስጠብቅ ዛሬ ከሌላ ጋ መሆንህን አየው ምንድነው ጥፋቴ ልብን የሰበርከው ከሰዎች አርቀ ብቸኛ ያረከው እኮ ለምን እስኪ ንገረኝ ላድምጥ መልስህን ምክንያቴ ይሄ ነው በልና አስረዳኝ ቢገባ ሀምኜ ልቤ ተቀብሎ በውስጤ ቤትህን ጥሩ አድርገ ሰርተ በሐዘን በደስታ ሊቆም ከጎነ ከሰው መሃል መርጦ ለየት ያረገ ትሆናለህ ብሎ ፍቅርን የቸረ አንተ ግን ልቤ የቸረህን ንጹህ ፍቅር ጥለ እንዳሻ መሆኑን ከተመቸው ልብ ጊዜያዊ ከሆነ ያንተ ፍቅር ለኔ ይቅርብኝ ፍቅርህም ያዝልቅ መንገደ ቸሪክ ጠመብዬ መርቅ ይሸኘው በቃ አትቀስቅሰኝ ልተኛ አንቅልፌን ዳግም እየመጣ እረፍት አታሳጣኝ ልቀመጥ አርፌ ተንፈስ ይበልብኝ ለኔ የሚሆነኝን እስካገኝ ራሴ ተመጫለሽ ብለው ሰርክ እንዳስለመድሽኝ እዛው ቦታ ቆሜ አንቺን ከተለየው ከዘመናት በኋላ ተነሳህ መሜ ከቀረሽ ጀምሮ ያዋፋት ዜማ በውል አይሰማም አረንጓዴ ቅጠል ዳግም አይለመልም ምንጮች አይመነጩም ጉም ሰው አይጋርድም ዝናብ ማረስረሱን አስቦት አያውቅም በመብረቅ ብልጭታ ሰማይ ላይ ታረስ ቡቃየውም ደርቋል አንቺን እስኪመልስ ቄስ ካህኑም ትቷል ቅዳሴ መቀደስ ገጣሚም ለግጥሙ አጥቷል የሚወደስ አንቺዬ ጆሮዬማ የወፎቹን ዜማ የመብረቅ ብልጭታ ቅዳሴውን ትቶ የግጥምን እርካታ አልሰማሁም ማለ አይኔም ተጨምሮ አረንጓዴ ቦታ ከቶ አይፈጠርም ጉም ሰው አይጋርድም ቡቃየውም ደርሶ እህል አይበላም ምንጮቹ ደርቀዋል ዳግም አይመነጩም ብሎ እንደ ጆሮዬ በፈጣጣው ዋሸ ባንጂ መቅረት ሳቢያ ጆሮዬ አጣመመ አይኔም ዘመን ሻረ ማየቱን ድምጽሽን ለመስማት በጉጉት የጠበቀ ጆሮዬ መውደዴን ለሰው አሳበቀ ስንት ዘመን ሙሉ ሳቅሽን ለማየት ሁሌ የናፈቀ ጥርሶቼ የሉም ብሎ አይኔም ተሳለቀ ስንት ዘመን ሙሉ ሳቅሽን ለማየት ሁሌ የናፈቀ ጥርሶች የሉም ብሎ አይኔ ተሳለቀ መውደዴን በገሃድ ለሰው አሳወቀ ጆሮዬማ የሚሰማው ያንቺን ድምጽ ብቻ ነው አይኔ ካንቺ በቀር ማየቱም እዳ ነው ተመጫለሽ ብለው አንቺን ሲጠብቁ አይኔም ጆሮዬም በናፍቆትሽ ብርታት ሁለቱም ወደቁ አፍቅሬ አይኖቼ ባካል ላፍታ ሳያዩ እጆቼ ገላህን ቀርቦ ሳይዳብሱ
ቀን ያስቆረጠኝ በማግኘት የመኞት ሚስጥሩ ምንድነው? ያንተ ፍቅር ናፍቆት ሐሳብ ባህር ዘፍቆ የሚነሳኝ እንቅልፍ አቅም የሚያሳጣኝ አርጎኝ እንዳላርፍ ምን አይነት ቢሆን ነው ንገረኝ ዓለሜ ተዋህዷል እኮ መውደድህ ከደሜ እንዲህ ተራርቀን እኔ እዚህ አንተ እዚያ ዙሪያዬ ሰው ሞልቶ ለቁጥር የበዛ ውስጥ ያንተኑ ብሎ ከሌላው በመራቅ ጥርሴም አምሮ ፈክቶ በቀልድ በመሳቅ ልቤ ተማምኖብህ መምጫህን የጓጓው ለቀጣይ ህይወቱ ያደረገ ምርጫው ቆይ እንዴት ብወድ እንዴት ባፈቅረ ነው ትዝኮ ሳትለኝ ወቅቱ መሽቶ ያውቅም ቦሬ መሃል ሳትነሳት ቀርም ነገረ ስራዬ አንተኑ ሆነሃል ሰርካል መሃለው በህልሜም በሆኔ አሁን አሁንማ ጥራሽ ብሶብኛል ናፍቆቱም ጉጉቱም በውስጥ ያይሏል እስከ መቼ እንደዚህ ሲሊሞክተኛል እባክህ ዓለሜ በቃ ሁሉም ቀርቶ የምጠብቀው ቀን እውነት ሆኖ ነግቶ አይነህን እያየው እንደወጋ ፍቅር ናልኝ ካለህበት ሳትውል ሳታድር ለዚች የሩቅ ሴት የመኖሯ ምክንያት ነህ እናንተው ብቻ የተስፋዋ ሙላት አታርፍድ እባክህ ናና ቶሎ አግኛት አዲስ ጎጆ ወጣሽ ዛናዚ ሳልል ባንቺ ወረግቼ የብቻሽ ለመሆን ምዬ የተገዝቼ በብሶት በደስታሽ ከጎንሽ ቆም ያለው ስትስቂ የሳቅኩ ሲያምሽ ታመም ያለው ስጠይ ጠልቼ ስትወጂ ወድጄ በሄድሽበት ሁሉ አብሬ ነጉጄ አንቺኑ መስዬ አንቺኑ ኑር ያለው ብቻ ምን አለፋሽ ብቻ ምን አለፋሽ ያልሽውን ቃል ሁላ ከልብ ያምኛለሁ ብዙ ብዙ አጥፍተሽ ስቄም አለፍ ያለሁ ነጋ አብረን እንድንኖር ዛሬ እንገድያለሁ ሄዋን ካንቺ ውጪ ለኔ ሆኖ ዘበት ፍቅርሽን አክብሬ ሆኛለሁ ባዶ ቤት አንቺ ግን ያን ሁሉ ከቁብ ሳትቆጥሪ መውደዴን አርክሰሽ ቀልደሽ በፍቅሬ ልቤን ልትሰብሪ እንዲህ ሆንኩኝ ሳቲ ጠፋሽ ከጎኔ ስር በደሌን ሳላውቀው ምክንያቱም ሳይገባኝ ከብቸኝነት ጥግ ለብቻዬ ተውሽኝ አለሁልህ እያልሽ ባዶ ተስፋ ሞልተሽ አንቺ ነሽ አንተ ነህ አዳሜ እያልሽ ቀበጣጥረሽ ሲመችሽ ሲደላሽ ሲመችሽ ሲደላሽ ጠብቀሽ አንድ ቀን ሌላ ጎጆ ሰራሽ ግዴለም ካዋጣሽ ተመለሽም አለል ግዴለም አልቆይሽ እኔን ገፍተሽ ሄደሽ ቤቱ ከቆመልሽ